ቀርበናል ቀርበና ጎሮቹ ጋር ቆዩ ሰኔ 16 ቀን 2010 ዓ.ም በመስቀል አደባባይ በተፈጸመው የቦንብ ጥቃት የተጠረጠሩ አምስት ግለሰቦች የሽብርተኝነት ክስ ተመሰረተባቸው ሰኔ 16 ቀን 2010 ዓም በመስቀል አደባባይ በተፈጸመው የቦምብ ጥቃት የተጠረጠሩ አምስት ግለሰቦች የሽብርተኝነት ክስ ተመሰረተባቸው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብተረኛ ተረኛ ወንጀል ችሎት አርብ መስከረም 18 ቀን 2011 ዓም ክሱን ያቀረበው ሀቅ ቤግ የቦምብ ጥቃቱ የተፈጸመው ጠቅላይ ሚኒስትር አብይ አህመድ ለመግደል መሆኑን በክሱ አስታውቋል በቦምብ ጥቃቱ ክስ የተመሰረተባቸው ተጠርጣሪዎች አቶ ጌቱ ግርማ አቶ ብርሃኑ ጃፋር አቶ ጥላሁን ጌታቸው አቶ ባህሩ ቶሎሳ እና አቶ ደሳሌኝ ተስፌ ናቸው ሀቅ ለፍርድ ቤቱ ባቀረበው ክስ እንደገለጸው ተከሳሾቹ በጠቅላይ ሚኒስትር አብይ ላይ ግድያ ለመፈጸም ያነሳሳቸው በእሳቸው የሚመራ መንግስት መኖር ስለሌለበት ነው የሀገሪቱ መንግስት መመራት ያለበት ቀድሞ በተመሰረተው የኦሮሞ ነጻነት ግንባር ኦነግ ነው የሚል አላማ ተከሳሾቹ እንዳላቸው ሀቃ ቤግ በተመሰረተው ክስ ጠቁሟል በተጨማሪም ጠቅላይ ሚኒስትሩ በኦሮሞ ዘንድ ተቀባይነት የላቸውን በማለትም ተጠርጣሪዎቹ ለግድያ መነሳሳታቸውን ሀቅ ቤግ አስታውቋል ጠቅላይ ሚኒስትሩ በአሜሪካ ኮንግረስ የጸደቀውን ኤች አር መቶ 2 በስመ ህዝበኝነት የራሳቸውን አላማ የሚያራምዱ መሆናቸውን በዚህም ምክንያት የኦሮሞን ህዝብ ፍላጎት ስለማያስፈጽሙ ተጠርጣሮቹ ጥቃቱ ለመፈጸም መነሳሳታቸውን ሀቃቢ በክሱ አክሏል የሴኔ 16 ቀን 2010 ዓ.ም ምት የመስቀል አደባባይ የወንጀል ድርጊት ያቀናበረችው በኬንያ ናይሮቢ የምትገኝ ገነት ታምሩ ወይም ቶሎሺ ታምሩ የምትባል መሆኗን ሀቃቢ በክሱ አመላክቷል በመስቀል አደባባይ ለጠቅላይ ሚኒስትር ድጋፍና ምስጋና በተደረገ ስነስርዓት ላይ በተፈጸመ የቦምብ ጥቃት ሁለት ግለሰቦች ሲመቱ ከ150 በላይ ጉዳት እንደደረሰባቸውም ይታወሳል አስረኛው የዲሃዲን ድርጅታዊ ጉባኤ መካሄድ ጀምሯል አስረኛው የዲሄዴን ድርጅታዊ ጉባኤ መካሄድ ጀመረ የደቡብ ኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ ዳህዴን አስረኛ ድርጅታዊ ጉባኤውን በሐዋሳ ማካሄድ ጀምሯል በዛሬ ሁለት የተጀመረው አስረኛው ድርጅታዊ ጉባኤ እስከ መስከረም 21 2010 ዓ ድረስ እንደሚካሄድ ድርጅቱ አስታውቋል በድርጅታዊ ጉባኤ ላይ በሀገሪቱ ያለውን የለውጥ ጉዞ ተጠናክሮ እንዲቀጥል የሚያስችል ውሳኔዎች እንደሚተላለፉበትም ደሂዴን ገልጿል እንዲሁም ሀገራዊ ለውጡም በብቃት እንዲሳካ ማድረግ የንቅናቄው የቀደሙ ጉባኤዎች ውሳኔዎች አፈጻጸም በመገምገም ቀጣይ አቅጣጫ ማስቀመጥ የጉባኤው አጀንዳዎች ናቸው ደሂዴን የለውጥ መሰረታዊ እቅዶች ላይ ምክክር የሚያደርግ ሲሆን በፓርቲ ግንባታ ጥናት ስር የአርማ የስያሜና የህገ ደንብ ጉዳዮች ላይ ጉባኤው ይወያያል ያሉት በተጨማሪም በድርጅታዊ ጉባኤው የንቅናቄውን ሊቀመንበር ምክትል ሊቀመንበር እንዲሁም የማዕከላዊ ኮሚቴና የኢህአዴግን ስራ አስፈጻሚ ኮሚቴ አባላት ምርጫ ያካሂዳል በአስረኛ ድርጅታዊ ጉባኤ ላይ ከ1 ሺ በላይ ተሳታፊዎች የሚታደሙ ሲሆን ከእነዚህ ውስጥም መቶ በድምፅ እንደሚሳተፉም ተገልጿል በጎንደር በኩል ለሱዳን የተሰጠው መሬት የኢትዮጵያ ከሆነ አጥርተን እንዲመለስ እንጠይቃለን አሉ የበአዴል ሊቀመንበር አቶ ደመቀ መኮንን በጎንደር በኩል ለሱዳን የተሰጠው መሬት የኢትዮጵያ ከሆነ አጥርተን እንዲመለስ እንጠይቃለን አሉ የበኤዴ ሊቀመንበር አቶ ደመቀ መኮንን አቶ ደመቀ ከአማራ ቴሌቪዥን ጋር በነበራቸው ቆይታ ለሱዳን የተሰጠው መሬት የኢትዮጵያ ከሆነ ታሪክንም በማጣራት በአዴን የመሬቱን መመለስ ሊጠይቅ እንደሚችል ገልጸዋል በወቅቱ መሬቱን ኢትዮጵያና ሱዳን ባደረጉት ጦርነት ኢትዮጵያ በማሸነፍ ይዛው እንደነበረ ና ሱዳን ይመለስልኝ ስትል እንደተመለሰም አስታውሰዋል አቶ ደመቀ የአካባቢው ነዋሪዎች ግን ቦታው የኢትዮጵያ ነው ኢትዮጵያ በደርግ ዘመን በነበረችበት የእርስ በርስ ጦርነት ወቅት ድንበሩ በመሳሳቱ ሱዳኖች ያዙት እንጂ የሚለውን ሀሳብ ባለማድመጣችን ስህተት ሰጥተናል በወቅቱ የህዝቡን ሀሳብ ምስማት ነበረብን ብለዋል አሁንም ተጣርቶ መሬቱ የኢትዮጵያ ከሆነ በአዴን መሬቱ እንዲመለስ ይጠይቃል ብለዋል ኢትዮጵያ ለአካባቢው ሰላምና ዘላቂ ልማት ታክታ ትሰራለች ብለዋል ዶክተር ወርቅነ ገበየው ኢትዮጵያ ለአካባቢው ሰላምና ዘላቂ ልማት ታክታ ትሰራለች ዶክተር ወርቅ ገበየው ኢትዮጵያ ለአካባቢው ሰላም ና ዘላቂ ልማት ተግታ የምትሰራ መሆኑን የኢፊድሪ የውጭ ጉዳይ ሚኒስትር ዶክተር ወርቅነ ገበየው ገለጹ የውጭ ጉዳይ ሚኒስትር ዶክተር ወርቅነ ገበየው በሰባ ሶስተኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ባደረጉት ንግግር ላይ ነው ይህንን የተናገሩት ዶክተር ወርቅነ ኢትዮጵያ እንደ ተመድ መስራች አባል ሀገር ለባለብዙ ወገን መድረክ ትኩረት በመስጠት የተመድ መር እንዲከበር እንዲሁም ተግዳሮቶችና ስጋቶች እንዲወገዱ በጋራ ትሰራለች ብለዋል በኢትዮጵያ የተካሄደው ሰላማዊ የስልጣን ሽግግር ለሁለቱ ፖለቲካና ማህበራዊ ክስተት አዲስ ምራፍ የከፈተ መሆኑን በመጠቆም ይህ በተለይም ለሀገሪቱ ወጣት የህብረተሰብ ክፍል ተስፋን የፈነጠቀ መሆኑን አስታውሰዋል የገበላይነት እንዲከበር ፍትህ እንዲሰፍን የአገር ኢኮኖሚ በአግባቡ ለማስተዳደር እንዲቻል ግልጽነትና ተጠያቂነት እንዲኖር የብዝሃኑ ተሳትፎ እንዲረጋግጥ እንዲሁም ዲሞክራሲ እንዲያብብ ለማድረግ መንግስት በስፋትና በጥልቀት እየሰራ መሆኑን ገልጸዋል ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው መንግስት በሁሉም አቅጣጫ የዲሞክራሲ መህዳሩን ለማስፋትና እንደ ሙስና የሰብአዊ መብት ጥሰት መልካም አስተዳደር ያሉትን የ ያሉትን የእድገት ማነቆዎች ለመቅረፍ በርካታ ተግባራት እየተከናወነ መሆኑን አብራርተዋል የውጭ ጉዳይ ሚኒስትር ዶክተር ወርቅ ኢትዮጵያ በቀጠናው የሰላም አየር እንዲነፈስ ያበረከተችውን አስተዋጽኦም ለጉባኤው ታዳሚዎች በንግግራቸው አብራርተዋል ለ2ያ አመታት ያክል በግጭት ላይ የነበሩት ኢትዮጵያና ኤርትራ አዲስ የግንኙነት ምራፍ መክፈታቸው ለሰላም ከሁለቱ ሀገራት አልፎ ለምስራቅ አፍሪካ ቀጠና ሰላም ከፍተኛ ድርሻ ያለው መሆኑን ገልጸዋል ኤርትራና ሶማሊያ እንዲሁም ጅቡቲና ኤርትራ ችግሮቻቸውን በውይይት እንዲፈቱ የተደረገው ጥረት ከቀጠናው አልፎ ለአፍሪካ ሰላም ያለው ጠቀሜታ ከፍተኛ መሆኑ ማስገንዘባቸው የውጭ ጉዳይ ሚኒስትር ቃል አቀባይ ጽህፈት ቤት አስታውቋል የለቱ የሶደሬ ወሬዎቻችን እነዚህን የመስሉ ነበር መልካም ቀን